እሺ አሁን ደግሞ ማሳያችሁ አክቲቭ ዳይሬክተሪ ውስጥ ዩዘሮች ክሬት ማድረግ ነው። ያው ዩዘር ክሬት እንዴት እናደርጋለን የሚለውን ያው እዚህ ጋር አሳያችኋለሁ። አሁን ስታርት እንገባና አድሚኒስትሬቲቭ ቱልስ አክቲቭ ዳይሬክተሪ ዩዘርስ ኤንድ ኮምፒውተርስ እናካለን። ኦኬ እዚህ ጋር አሁን ምንድነው ዶሜኑ ይሄ ነው። ያው ዶሜኑ የሚይዝልን ምንድነው እዚህ ኮምፒውተሮች ከዛ ዶሜን ኮንትሮለር ማለት ይሄ ኮምፒውተር ራሱ ማለት ነው። አሁን ሌላ ባክአፕ ሰርቨር ቢኖረንና እዚህ ዶሜን ውስጥ እዚህ ፎረስት ውስጥ ብናስገባው ያው እዚህ ጋር ይመጣልናል ሁለተኛው ነው ማለት ነው። ይሄ ኮምፒውተርስ ማለት ደግሞ ያው ግሩፕ ፖሊሲ ነው። ይሄ እዚህ ጋር ደግሞ ያው ኮምፒውተሮች ወደዚህ ወደ ሰርቨራችን ጆይን ያደረጉ ኮምፒውተሮች ሊስት እናይበታለን ማለት ነው። እዚህ ጋር ደግሞ ዩዘሮች ናቸው። ዩዘሮች ባይ ዲፎልት እነዚህ የሚያክሉ ዩዘሮች አሉን። አብዛኞቹ ዩዘሮች እንትኖች ግሩፖች ደግሞ ያው የራሳቸው ሴቲንግ አላቸው። ይሄ ሴቲንግ ምንድነው በዲፎልት አሁን ሌላ ግሩፕ ስንፈጥር በዲፎልት ይሄ ራሱ ነው የሚሆን እንደዚህ አይነት ታይፑ ሴኩሪቲ ግሩፕ ግሎባል ነው የሚሆንልን አብዛኛው ጊዜ ማለት ነው። ኦኬ አሁን ዩዘር ክሬት ማድረግ አሳያችኋለሁ። ዩዘር ክሬት ለማድረግ ዩዘርስ የሚለውን ፎልደር ነገር እዚህ ጋር ነክተን ኒው ኮምፒውተር ኮንታክት ሳምቲንግ ማአት ነገር መፍጠር የምንችለው ዩዘር እዚህ ጋር ክሬት ማድረግ እንችላለን። ይሄ አንድ ወይ ነው። እሺ ኦኬ ለግሩፒንግ እንዲመቸኝ አይቲ ዩዘር 1 ልበለው። አይቲ ዩዘር 1 ይሄኛው ኮፒ እናደርገውና ዩዘር ሎጊን ኔሙ ደግሞ ራሱ እናደርገው። ይሄ አንድ ክሬት አደረኩኝ። ዩዘር ማስት ቼንጅ ፓስወርድ አት ኔክስት ሎጊን የሚለውን ይሄ የፈጠርነው ዩዘር ማለት ነው ሎጊን ማድረግ ሲፈልግ ካልቀየረ አያስገባውም አይነት ነገር ነው። ሎጊን ካደረገ በኋላ ወዲያውኑ እንዲቀየር ነው የሚያስገድደው። ይሄ አያስፈልገንም። ፓስወርድ ደግሞ ሁሉ ጊዜ ኮምፕሌክስ መሆን አለበት። ሌተር ካፒታል ሌተር ሲምቦል ነምበር ኖርማል ሌተር ማለት ነው። ያው ስሞል ሌተር እና እንትን ማካተት አለበት። ምንድነው ሴኩር እንዲሆን ማለት ነው። አንድ ካፒታል ሌተር ስሞል ሌተር ፕላስ ነምበር እና ሲምቦል ማለት ምንድነው ሽፍት አድርገን ነምበሮቹ ስንነካቸው አይነት ነገር ነው ትርጉሙ። ስንነካቸው ዶላር ኤንድ ኦር የሆነ ሞጁሌተር ሲምቦል አለ፣ አት ሲምቦል አለ፣ መሰላል ሲምቦል አለ። እንደዚህ አይነት ነገሮች ናቸው ሲምቦል የሚባሉት። ኔክስት እንበለው። ኦሬዲ ዩዘር ክሬት አደረግን ማለት ነው። ዩዘር ክሬት አደረግን። ኦኬ በሌላ መንገድ ደግሞ እዚህ ጋር ክሬት ኤ ኒው ዩዘር አያችሁት። ኤ ኒው ዩዘር ኢን ዘ ከረንት ኮንቴይነር የሚልም አለ። እዚህ ጋር ክሬት ማድረግ እንችላለን። እዚህ ጋር ራይት ክሊክ ስናደርግ ኒው ዩዘር ብለን ደግሞ ዩዘር ክሬት ማድረግ እንችላለን። በሶስቱም መንገድ ዩዘር ክሬት ማድረግ እንችላለን። ኦኬ በዚህ ጋር ደግሞ ዩዘር ቱ ልፍጠር በሁለተኛ መንገድ ማለት ነው። አይቲ ዩዘር ቱ ኦኬ ይሄም ኦኬ ችናንቲክ እናደርጋታለን። ኮምፕሌክስ ፓስወርድ ካልሰጣችሁት ስትሮንግ ፓስወርድ ካልሰጣችሁት ሊከለክላችሁ ይችላል። ኦኬ እዚህ በዚህ ጋር ምን እንፍጠር ክሬት አይቲ ዩዘር 3 በሶስቱም መንገድ ዩዘር ክሬት እያደረግን ነው ማለት ነው። ኦኬ ሶስት ዩዘር ፈጠርን። ኦኬ ግሩፕን መፍጠር እንችላለን። ግሩፕ ለመፍጠር ምንድነው የምናደርገው? አንድ እዚህ ጋር ዩዘርስ ላይ ራይት ክሊክ አድርገን ኒው ግሩፕ እዚህ ጋር አይቲ እንበለው። አይቲ የሚባል ግሩፕ አለን። ኦኬ በዚህኛው መንገድ ደግሞ አይቲ ፕላስ ደግሞ ግሩፕ እዚህ ጋር ራይት ክሊክ አድርገን ደግሞ ሌላ ምን እንፍጠር? ኢንጂነሪንግ
ፕላስ ደግሞ በዚህኛው ደግሞ ክሬት ኒው ዩዘር ግሩፕ ሶስተኛ መንገድ ማለት ነው አካውንቲንግ ማለት ነው። ኦኬ 3 ግሩፕ ፈጠርን። ኦኬ አሁን ዩዘሮቹ 9 ላርጋቸው 3 አይቲ ላይ 3 ኢንጂነሪንግ ላይ እና 3 አካውንቲንግ ላይ ያደርጋቸዋለሁ። ያው ስቶፕ ላርገው። ኢንጂነሪንግ ላይ ያለውን ዩዘር እንትን ላርገው ዩዘር ማስት ቼንጅ ፓስዋርድ አት ኔክስት ሎጊን ይሄንንም እንትኑ እንድታዩት ማለት ነው ኢፌክቱ እንድታዩት ማለት ነው። ኦኬ ቴንክ ዩ። አሁን ምንድነው የምናደርገው ወደ ግሩፕ እናስገባቸዋለን። እንዴት አድርገን ግሩፕ ላይ የምናስገባቸው? ይሄ ለምሳሌ በዚህ መንገድ አንደኛው መንገድ ምንድነው ሜምበር ኦፍ የሚል ደብል ክሊክ እናደርገውና ሜምበር ኦፍ ወይም ደግሞ ራይት ክሊክ አድርገን ፕሮፐርቲስ ገብተን ሜምበር ኦፍ የሚለውን አድ እናደርጋለን። አድ እንበለው። እዚህ ጋር ምንድነው የኢንጂነሪንግ አይደለ? ኢንጂነሪንግ የሚለውን ቼክ ነው የምለዋለሁ። ኢንጂነሪንግ አያችሁት? የኤንጂ ግሩፕ አለኝ እዚህ ጋር አድ አድርገዋለሁ። ኦኬ እለዋለሁ። ኦኬ አፕላይ እለዋለሁ። ዳስ ኦኬ። አሁን ምንድነው ይሄ ሜምበር ኦፍ ኢንጂነሪንግ ነው ማለት ነው። ለአይቲ አሁን ለምሳሌ ለአካውንቲንግ አሁን እዚህ ጋር ደብል ክሊክ እናደርገው ሜምበር ኦፍ ብለን አድ እናደርጋለን። ኤሲሲ አካውንቲንግ ማለት ነው። እቺ ሲ አካውንቲንግ ኦኬ ኦኬ አፕላይ ኦኬ። አሁን ይሄ ዩዘር ሜምበር ኦፍ አካውንቲንግ ነው ማለት ነው። ያያችሁት? ዶሜን ዩዘር የሚለውን ሁሉም ዶሜን ዩዘር ውስጥ ናቸው ያሉት። ያው ግን የራሳቸው ግሩፕ አላቸው ማለት ነው። እና ምንድነው ዩዘር ክሬት ማድረግና ግሩፕ ላይ ማስገባት እንዴት እንደሆነ ኦሬዲ አይታችኋል ማለት ነው። በግሩፕ መሰረት ደግሞ እንደዚህ በሌላ መንገድ ማለት ነው ራይት ክሊክ ወይም ደግሞ እንትን ማድረግ ዩዘሩ ላይ ራይት ክሊክ አድርገን ፕሮፐርቲ መግባት ወይም ደግሞ ደብል ክሊክ አድርገን ከምንገባበት ይልቅ ደግሞ ሌላ ግሩፕ ላይ አካውንቲንግ ግሩፕ ላይ አሁን ምንድነው የማደርገው ሜምበርስ የሚለውን አድ አደርጋለሁ። ከዛ እናደርጋለሁ አካውንቲንግ የሚለውን ሰርች አደርጋለሁ። እያቻውት አሁን ይሄና ይሄ ሴሌክት ማድረግ እችላለሁ። ቱ ኦሬዲ ከምን በፊት አስገብተናል። እያቻውት ኦኬ እላለሁ። አሁን አፕላይ። አሁን አያችሁት ስንት ሜምበሮች አሉት? 3 ሜምበሮች ማለት ነው። ይሄ ይቀላል አይ ቲንክ። ኢንጂነሪንግ ላይም እዚህ ጋር ገብተን ፕሮፐርቲስ እንለዋለን። ሜምበርስ የሚለውን 3 ብቻ ነው የገባው። ሁለቱም እናስገባቸዋለን ማለት ነው። ኢንጂነሪንግ ዩዘሯን እና 2 እናስገባቸዋለን። አያችሁት 3ቱም ገቡ ማለት ነው። በእንደዚህ መልኩ አሁን ለምሳሌ 20 ዩዘሮች ካሉን ጠቅላላ ፕሪፊክሳቸው ተመሳሳይ ከሆነ ጠቅላላ ሴሌክት አድርገን አንድ ግሩፕ ላይ ማስገባት እንችላለን። በጣም አመሰግናለሁ። ሰብስክራይብ አድርጉኝ። የምለቃቸው ቪዲዮዎች ታገኛላችሁ። ያው አለርት ምልክቱን የደወል ምልክቱን ንኩት። ኢሜል አለርት ይመጣላችኋል። ኮሜንት አድርጉኝ። የከበዳችሁ ነገር ካለ መልሳለሁኝ። በሌላ ቪዲዮ እስክንገናኝ ደህና ሰንብቱ።